በትናንትናው የዓለም ዋንጫ ላይ ከታዩት ክስተቶች በከፍተኛ ሁኔታ ሰዎች እየተቀባበሉ ያዩትና ቫይራል የወጣው ቪዲዮ ነው አሁን ማሳያችሁ። ለዚህ ቪዲዮ ደግሞ በዋናነት ምክንያት የነበረው የሞሮኮ ብሔራዊ ቡድን ተጫዋች ሶፊያን ቡፋል ነበር። እንግዲህ እንደምናውቀው ሶፊያን ቡፋል ለሞሮኮ ብሔራዊ ቡድን በሴንተር ፎርዋርድ ወይም ደግሞ በቀጥታ አማርኛ ትርጉም መሀል ፊት ለፊት የሚጫወት አጥቂ ነው። ይህ ተጫዋች ምንድን ነው ያደረገው? እናቱን ከተመልካቾች ጋብዞ ወደ ሜዳ በማስገባት ከእሷ ጋር ነበረ ደስታውን የገለጠው። ይህ ደስታውን የገለጠበት ቪዲዮ በብዙዎች ዘንድ ተወዳጅ ሆኗል። አፍሪካ በዋናነት የምትታወቀው በእናትነት ነው። እናት ሀገር ኢትዮጵያ አፍሪካ ማማ በሚል ነው። በአሁኑ ሰዓት ብዙዎች ቤተሰቦቻቸውን እየረሱ እየዘነጉና ለቤተሰቦቻቸው ብዙ ትኩረት በማይሰጡበት ሰዓት ይህ ሞሮኮ ብሔራዊ ቡድን ተጫዋች ሶፊያን ቡፋል ትልቅ መልእክት አስተላልፏል። እስቲ ወደ ቪዲዮ ልውሰዳችሁ ተመልከቱት።